የኦጋዴን ነጻ አውጪ ግንባርና የሶማሊያ ኮንግረስ ፓርቲ አመራሮች በኢትዮጵያ በዋናነት ደግሞ በሶማሊያ ክልል ያጋጠመውን ቀውስና ድርቅ አስመልክተው በኬንያ ናይሮቢ ተወያይተዋል። የሁለቱም ተቃዋሚ ፓርቲ ተወካዮች በናይሮቢ በጋራ በሰጡት ጋዜጣዊ መግለጫ በኢትዮጵያ ሕዝብ በተለይም ደግሞ በሶማሊያ ክልል ሕዝብ ላይ በአስርተ ዓመታት ውስጥ ታይቶ የማይታወቅ አደገኛና አውዳሚ የድርቅና ረሃብ መከሰቱንና የፖለቲካ አለመህዳሩ መጥበብ ማጋጠሙን አስረድተዋል። ሁለቱም የፖለቲካ ፓርቲዎች አመራሮች በናይሮቢ ባደረጉት ስብሰባ በሶማሌ ክልል በቂ ዝናብ አለመዝነቡን ተከትሎ የግጦሽና የመጠጥ ውሃ እጥረት በመከሰቱ የቤት እንስሳት እያለቁ ከመሆኑ በተጨማሪ አደገኛ ሰብአዊ ቀውስ ማስከተሉንም በውይይታቸው ላይ አንስተዋል። ድርቁ በሰዎችና በእንስሳት አደጋ ከማስከተሉ በፊት ተመጣጣኝ ምላሽ ለመስጠት የሚያስችል እቅድና ዝግጅት ተደርጎ ግብረ መልስ አለመሰጠቱ የፋሽስቱ መንግስትን ወቅሷል። ድርቅ ተፈጥሯዊ ክስተት ቢሆንም ችግሩ የመንግስት ደካማ አስተዳደር፣ ደካማ የመንግስት አገልግሎትና ለችግሩ ቅድሚያ ትኩረት አለመስጠት እንደሚያመላክትም ፓርቲዎቹ ባወጡት መግለጫ አመላክተዋል። በሶማሌ አጋጥሞ ያለውን ሁኔታ በሚሊዮን የሚቆጠሩ ሶማሌዎችን ባዷቸው ያስቀረ፣ ለረሃብና ለተመጣጠነ ምግብ እጥረት የዳረገ መሆኑን በመጥቀስ ፋሽስቱ የአብይ ቡድን በትክክለኛ ቦታና ጊዜ ለችግሩ እውቅናና ምላሽ አለመስጠቱም ኮንነዋል። ድርቁ አሁን ህጻናትን ጨምሮ የበርካታ ሰዎች ህይወት ቀጥፏል፣ ሀብት አውድሟል፣ የቤት እንስሳትን መግደሉን የጠቀሰው መግለጫው የፋሽስቱ አብይ መንግስት ይሁን የክልሉ መንግስት እስካሁን ህይወት አድን ስራዎችን ከመስራት ይልቅ ራስ ወዳድነትና ግዴለሽነትን እያሳዩ ናቸውም ብሏል። በሶማሊያ ህዝብ ያጋጠመውን ጉዳት እንዳሳሰባቸው የገለጹት ፓርቲዎቹ በመግለጫቸው በሶማሊያ ህዝብ ጥሪት መጥፋት የፋሽስቱ ቡድን እውነታን ለመደበቅ ያሳየውን ግዴለሽነት እንደሚያወግዙትም ጠቅሷል። የፋሽስቱ አብይ ቡድንና የክልሉ መንግስት በድርቅ አደጋ እየሞተ ያለውን የሶማሊያ ህዝብን ለመታደግና ጥፋቱን ከዚህ በላይ ሳይቀጥል ለመመለስ ኃላፊነት እንዳለባቸውም ፓርቲዎቹ አመልክተዋል። ፓርቲዎቹ አክለውን ባወጡት የጋራ መግለጫ ፋሽስቱ የአብይ ቡድን ሀገራዊ ውይይትን አደርጋለሁ በማለት ያቋቋመውን ኮሚሽን ገለልተኛ ያለውንና ተአማኒነት የሌለው መሆኑም አስታውቀዋል። በመሆኑም አሁን የተከፋፈሉትን የብልጽግና ፓርቲ ተወካዮችና አነስተኛ ውክልና ያላቸውን ጨምሮ ተመጣጣኝ ውክልና ያላቸው የሶማሌና የሌሎች የኢትዮጵያ ህዝቦችን ያካተተ ውይይት ካልተደረገ ተቀባይነት እንደሌለው በመግለጫቸው አመልክተዋል። ፓርቲዎቹ በሶማሌ ክልል እየተፈጸመ ያለውን አላግባብ የፖለቲከኞችና የወጣቶች መታሰርና እንግልት የኮነኑ ሲሆን የፖለቲካ ምህዳሩ መጥበቡንም ገልጿል። በመጨረሻም ሁለቱ ፓርቲዎች በጋራ በተለያዩ ጉዳዮች አብረው ለመስራት መስማማታቸውንም አዲስ ስታንዳርድ ዘግቧል።